አድማጩ ደረጋ አባለ ቁራት ነው ወንድ ተጠበቃ ነኔ አረ ዘመዴ ገላየ ዋናና እንደምን አለሽ እንደነሽ እንደነሽ አረ ሀገሬ እንደለሽ የነበር ሲያወቁት ይመስላል ያልነበረ አረ ሀገሬ ጎንደር ሲሜን አርማጭሆ አርባያ በለሳ እንዴት ነው ወገራ እንደምን ነው ደምቢያ እንደምን ነው ጎንደር እንዴት እንደት ነበር ባንድ ላይ ወድቀው ገንዘብና ወንድም ባንድ ላይ ወድቀው ገንዘብን አነሱ ወንድም ተተው ከዘጀድ አሃ ነኔ ነኔ እኔ ስወዳለው ራሱ ጢሙን ነኔ ሸበተ ይመስላል ህፃን ርጎ የተጋተም አሃ ነነ አይነነ ዘመድየናና መለጥ መለጥ አርጎ ይበላል አገዳ እንጫወት እንጂ እንግዳ ተንግዳ የሙላችን አባት ጫንቃው ሊዘር እንጂ አይነካውም ካኪ የጎንደር ባላባት አስመጭና ላኪ ናሊናይት ላይ እየለ በለው አረ ልጁ ልጁ አረ ልጁ ልጁ የመውደድ አብነት ክታብ ይዛል በጁ የመውደድ አብነት ክታብ ይዛል በጁ ወረድ ያለው ሪዙ በፊቱ ባት መቶ ወዳለው ባይበላ መሬቱ እንደ ቁምጣ ስርክት ያላ መቶ
ኦህ ያርማጮ ወለዶ ለአርማጮ ታች አርማጮ ወልቃይ ጠገድ የሚወለደው ወንድም እኔ ማረሳው ቲሸርቱ በላይ ይታያል አንገቱ ያርማጮ ወለዶ ዘረ መኳንንቱ የለለው ሰው ወገን የለለው ሰው ቀላል እንደ ጎሾ ወንድም የለለው ሰው ቀላል እንደ ጎሾ ቢበሉት ሞዳ ቢያወጉት ማሾ ያልተማረ ሰው ለእኛስ ገንዘባችን ጤና ብቻ ነው። ገንዘብና ጤና ታዘበጅ ገንዘብና ጤና ተታዘበጅ ከእኛው መልክ ያወጣ እንኳን የሰው ልጅ የሙላችን አባት ተነጋገር እንጂ ልስማው ድምፅህን፣ ዝም ስትል ማጨነቀ ወዴን። በቅቤ ነው እንጂ በእርጎ አይነገድም። ያለም ወዴን ይናይትላል ወንድ ሰውነነነነ እግር ጠምዣ እግር ጥም የግታቸው የተልከሰከሰ ይህን ነገር አይወድም። ጠላቱን ያሰኛል አረ ዛሬ አለምድም። የአርማጮ ልጆች ነቢያት መታለኝ የታድዬ ወንድም ነቢያትዬ ወዴ የታድዬ ወንድም ጠላቱን ያሰኛል ሁለተኛ ለምን የአርማጮ ወለዶ ልኮ ሰው ይወዳል እንኳን እሱ ይሎ Mm-hmm.
Alam alam ya gari alam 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 wa hatta katya wa la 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 la